ከአድማስ ባሻገር ደራሲ ባሉ ግርማ ተራኪዎች ማናይ በቀለ የቆሎ ተማሪና የማርሸት ስሜ ማጀቢያ ሙዚቃ በደረጀ ደምሴ ከአድማስ ባሻገር እናስተላልን የተከበራችሁ አድማጮቻችን ከአድማስ ባሻገር ክፍል 3 እነሆ ጀመረ። እንደምታስታውሱት ሳምንት አብራ ወርቆ በአሳብ ብዙ ቦታ ሲረግጥ አድመጠናል። በተለይ በአንድ ወቅት በፍቅር ህይወት ውስጥ ላፍታ ገብታ የነበረችው በሱዛሮስ ትዝታ ሲባስን ነበረ። ትዝታውን ያስተማመ ያለ ታዲያ አይለ ማርያም መጥቶ ካሳቡ ጉዞ መልሶታል። ቀጣዩን ክፍል እንሆ። አበራ የለም እንዴ? ብለው ኮስተር ባለ ድምጽ ጠየቁት። ጎሪጥ አይኖቻቸው ያረፉት ቦስኪው ብርጭቆ ላይ ነው። እድሜ ባያበልዛቸውና ቅንድቦቻቸው ባይረግፉ አይኖቻቸው ያበራን ውብ አይኖች ይመስላሉ። የኑሮ ትግል ባያከስላቸው እንደ ወንድማቸው የቀይዳማ ናቸው። ከቦርጫቸው ይሆን ወይም ካለባበሳቸው አጭር መስለው ይታያሉ። የለበሱት ከታች ካኪ ሱሪ፣ ከላይ ጥቁር የሱፍ ኮት ነው። በዛ ላይ ቀጭን በጥቁር ጥለት የታጠረች ኩታ አደረበዋል። ነጭ ኩታዋና ጥቁር ጥለቱ ሽበት ጣል ጣል ካለበት ጠጉራቸው ጋር በአንድነት ሲታዩ አንድ አይነት ህብረ ቀለም ይፈጥራሉ። ፊታቸው ላይ ጎልቶ በሚታዩት መስመሮች ላይ ከእድሜ የቀሰሙት እውቀት ተጽፎ ይነበባል። እንዳበራ ፊት ወጣትነት ብቻ ያበበበት ባዶ ፊት አይደለም። እነዚያ መስመሮችና እነዚያ እሳታቸው ጠፍቶ ረመጣቸው ብቻ የቀረው አይኖች ስላሳለፉት ደስታም ሆነ ሐዘን በዝምታ ያንጎራጉራሉ። ኃይለ ማርያም ትኩር ብሎ ፊት ለፊት ሰው የመመልከት ልማድ አለው። ሰው ፊት ላይ ብልጭ ድርግም የሚለው ፈገግታ ከውስጥ ምንጭቶ ወጥቶ የሚነበበው ሐዘንና ደስታ ዘመን እያለፈ ሲሄድ ተጽፈው የሚቀሩት መስመሮች እንደ ጥሩ መጽሐፍ ያስደስቱታል። አንዳንድ ጊዜ የሰዎችን ፊት ትኩር ብሎ በተመስጦ አምሮ ሲመለከት የሚሉትን ሳይሰማ የሚቀርበት ጊዜ አለ። ባገኙት ቁጥር በቁጣ ደማቸው የሚለወጥበት ምክንያት ሊገባው አልቻለም። አቶ አባተ አበራ የለም እንዴ? ብለው ሲጠይቁት በሙሉ ልብ አልሰማቸውም ነበረ። አበራ መታጠቢያ ቤት መሆኑን ነገራቸውና ውስኪ ቀርቶ ሰጣቸው። ኩታቸውን ትከሻቸው ላይ አስተካክለው ተዝናንተው ተቀመጡ። ዝምታ ቤቱን ዋጠው። የአቶ አባተ ዝምታ ይሁን ወይም ያየሩ ቅዝቃዜ ኃይለ ማርያም ብርድ ተሰማው። ረጃጅም ግልጥሞቹን ሰብስቦ እንደ ገመሬ ዝንጀሮ እጆች ከጉልበት በታች የሚውሉትን እጆቹን አጣምሮ ቁጭ ካለበት ሶፋ ላይ ተመሻሽቶ ተቀመጠ። ኃይለ ማርያም የሚለውን ነገር ለመፈለግ የአእምሮን ጓዳ ሲፈትሽ አቶ አባተ ውስኪያቸውን ፉት ብለው ካጣጣሙ በኋላ ቀድመውት፣ ጋብራ ጋር ከተዋወቃችሁ ስንት ዘመን ይሆናል? ብለው ጎሪጥ አይኖቻቸውን ጣራው ላይ አሳርፈው ኮስተር ባለ ድምጽ ጠየቁት። ግብዳ ነበር። ለምን ይህን ጥያቄ እንዳቀረቡለት ወይም ጥያቄው ምን አቅጣጫ እንደሚይዝ ባይገባውም ዘመኑን ለማስታወስ ሲያሰላስል አበራ ከዚህ ቀደም ወንድሜ በኔና ባንተ ጓደኝነት በጣም ይቀናል፣ አጥፌ አንተን ብሎ ስለሚያምን ሁለተኛ አንተን እንዳላይ ባገኘኝ ቁጥር ይመካኛል ብሎ የነገረው ትዛ ነው። ጠይም ረጅም ፊቱ ላይ ፈገግታ ብልጭ አለ። አምስቱንም ጣቶቹን የጎፈረ ጠጉሩ እስከቶ ወደ ኋላ ካበጠረ በኋላ ሲጃራውን አውጥቶ አቀጣጠለ።
ጉሮን አሰላና በግምት 20 አመት ይሆናል አላቸው። ግምቱ ትክክል ነበር። ባስፋውሰን ትምህርት ቤት ለአምስት አመት፣ በጀነራል ወንጌት ሁለተኛ ደረጃ ትምህርት ቤት ለአራት አመት፣ በአዲስ አበባ ዩኒቨርሲቲ ኮሌጅ እንደገና ለአራት አመት፣ በካሊፎርኒያ ዩኒቨርሲቲ ለሁለት አመት አብረው ቆይተዋል። ይህን ዘመን ሁሉ ክፍል ጎን ለጎን ነበር የሚቀመጡት። የሚያጠኑት ባንድ ላይ ነበር። የሚበሉትና የሚውሉት አብረው ነበር። በዚህ የተነሳ አንዱ ያመጣትን ወዳጅ ሌላው ሲወስድ አንተ ሌባ ከመባባል በስተቀር መቀየምና ቂም መያያዝ በመካከላቸው ተፈጥሮ አያውቅም። በተለይ አሜሪካን ሀገር ካሊፎርኒያ በነበሩበት ወቅት አበራ ለራሱ እንደምንም አግባብቶ ያመጣትን ሴት አሳልፎ ለኃይለ ማርያም ይሰጥ ነበር። ምክንያቱም ኃይለ ማርያም ሴቶችን የሚያግባባበት ዘዴ የለውም። ከነሱ ጋር ሲሆን ምላሱ ተሳሰረና የሚያደርገው ነገር መላቅጡ ይጠፋዋል። ሳክራሜንቶ ከምትባል ከተማ ሄደው ከአንዲት ጥቁር አሜሪካን ጋር ያሳለፉትን ሌሊት እንኳን ሳይቀር አስታወሰ። ጊዜው ደግሞ እንዴት ይከንፋል። ሁለቱም በፖለቲካ ትምህርት ተመርቀው ከአሜሪካ ሀገር ከተመለሱ እንኳን አምስት አመት አልፏቸዋል። ኃይለ ማርያም አቶ አባተን ካወቃቸው ብዙ ዘመን ሆኖታል። አስፋወሰን ትምህርት ቤት፣ ጀነራል ወንጌትም፣ ዩኒቨርሲቲ ኮሌጅም በነበረበት ዘመን ካበራ ጋር እየተመላለሰ ብዙ ጊዜ ቤታቸው ተጋብዟል። ቤታቸው በሄደ ቁጥር አዲስ ሚስት አግብተው ስለሚቆዩት ይገርመው ነበር። እንደሰማው ከሆነ ከአባታቸው የወረሱትን ርስት ሸጠው የጨረሱት ለጥሎሽና ለድግስ ነው። ካለ ልጅ ሀገር ደግሞ አገቡ። የእርጅናቸውን መጠን የሚለኩበት ዘዴ ሳይሆን አይቀርም። ታዲያ ጓደኝነት ለመቼ ነው? ሌላው ቀርቶ ራሱን እንዲችል በምክር ብትረዳው ምን አለበት? 800 ብር ደሞዝ እየበላ የሚኖረው በኪራይ ቤት ነው። እኔ ቤት ሰርቼ ራሴን ችዬ የምኖረው በ200 ብር ደሞዝ ነው። በዚሁ አቅም ወላጅናታችንን የምረዳው እኔ ነኝ። አበራ እንደው ዞር ብሎ እንኳን አያትም። ይህን እንኳን ቀርቶ ራሱን ቢችልና ሰው ቢሆን ግድ የለኝም። ችኩል ነው፣ በጣም ችኩል ነው። ከአንድ ስራ ላይ አይረጋም። ምክር ሲሰጡት እሺ ብሎ አይቀበልም። በችሎታው የማያደንቀው የለም። ያጣው ትዕግስት ብቻ ነው። ትዕግስት ይኑር ብዬ በመክረው ምን እንዳለኝ ታውቃለህ? ምን አሉት? ትዕግስት ይኑር ብሎ ምክር አይገባኝም። የረጋው ይገማል፣ ይበሰብሳል ብሎኝ ተቆጥቶኝ ሄደ። ትዕግስት ቢኖረው የቀሩት ጓደኞቹ በድገት መቼ አልፈው ትሄዱ ነበር? ስንቶቹ ቅርስ አኑረው ሚስት አግብተው ልጅ ወልደው ዘመዶቻቸውን እየረዱ በአመት በዓል እየጠየቁ በወላጅና በዘመድ ምርቃት እየለመለሙ ይኖራሉ። እነሱን ሳይቀናለሁ ብትመክረው ምን አለበት በማለት ራሳቸውን ማዘን ነቅንቀው በረጅሙ ተነፈሱ። ኃይለ ማርያም ፈገግ ብሎ በአፍንጫው የሲጋራ ጢስ እየለቀቀ ከወንድም ምክር ሌላ ምን የተሻለ ነገር ይመጣል ብለው ነው አላቸው። የተናገረውን በጥብቅ ያስብበት አይመስልም። አቶ አባተ የሚሉትን በግማሽ ልቡ ነበር የሚያደምጠው። ሙሉ ልቡ ያረፈው ፊታቸው ላይ በሚመላለሱት ስሜቶች ላይ ነበረ። ከአንድ ማዕዘን የወጣን አይመስለኝም። አያውቀኝም፣ አላውቀውም። ከአንድ ማዕዘን እንዳልወጣን ሰዎች ተራርቀናል። በመካከላችን የተፈጠረው ጋኔን ምን እንደሆነ አይገባኝም። አባታችን ሲሞቱ የተውልንን መሬት ጠላት እንዳይቀማን ጠዋት ማታ እየተሟገትኩና ሲቸግረው የአባቴ አጥንት እንዳይወቅሰኝ፣ የአባቴ ሎሌዎች እንዳይታዘቡኝ መሬቱን ቆርሼ እየሸጥኩ ያስተማርኩት እኔ ነበርኩ። ወንድምነቴን ቢንቅ እንዴት የዋልኩለትን ውለታ ሊረሳ ይችላል? ለዚህ ያደረሰው ማን ሆነና ነው? ይህም ይቅር፣ ለሱ ይብላኝ እንጂ የኔን ውለታና ልፋት እግዚአብሔር ይቆጥርልኛል። የማዝነው የወላድ መሃን ለሆነችው እናቱ ነው አሉና ሲያበቁ፣ በመጨረሻ ከውስጥ በፈለቀ ወፍራም ድምፅ እኔም ብሆን እግዚአብሔር ለወንድምና ለልጅ አላደለኝም። ወንድሜም ልጄም እሱ ነበር።
ፈጣሪዬን ምን እንደበደልኩት አላውቅም። ሃይማኖቴን ጠብቄ ጧት ማታ ማለደዋለሁ። ማን አድርጎ እንዴት በዚህ ላይ ደግሞ የወንድም ባዳ ይሰጠኛል? በማለት ደፍረሰው ደም በለበሱት አይኖቻቸው ኃይለ ማርያምን ለመጀመሪያ ጊዜ ትኩር ብለው ተመለከቱት። አይኖቻቸው ተጋጩ። ቀጠሉና ጋኔ ለከ አንተ ስለምትቀርበው ብትመክረው ጥሩ ነበር። ከኔ ወንድምነት ያንተ ጓደኝነት እንደሚበልጥበት አውቃለሁ። መቼስ ምን ይሆናል? ትዳር ቢይዝ ሰው ይሆን ነበር። ችኩልነቱም ምናልባት ሳይቀዘቅዝ አይቀርም። ለኔም ቢሆን በሱ አማካኝነት የአባቴ ዝርያ መቀጠሉን አይቼ ብሞት ትንሽ ነገር አይደለም አሉት። ኃይለ ማርያም እንደ ልማዱ አምስት አቶን የጎፈረው ጠጉሩስ ጨምሮ ትንሽ ካሰበ በኋላ አንድ ሰው ራሱን ችሎ ወገኖቹን ለመርዳት አስቀድሞ ማንነቱን ማወቅ አለበት። ማንነቱን ፍለጋ ላይ ያለ ሰው ራሱን ወዳድ መስሎ ሊታይ ይችላል። ይህም በመሆኑ ለራሱም ደስታ አጥቶ የስጋ ዘመዶቹንም ያበሳጫል። እንዲህ ያለው ሰው ማንነቱን አውቆ የተቀሰቀሰው መንፈሱ እስኪረጋጋ ድረስ ቢተውት የተሻለ ሳይሆን አይቀርም፣ አጉል ምክር ከስድብ ይቆጥረዋልና በማለት የጀመረውን ሐሳብ በመጠኑ ገልጾ ዝርዝር ጉዳይ ውስጥ ሊገባ ሲቃጣ አቶ አባተ ያቋረጡትና የምትለው ነገር አይገባኝም። ማንነቱን እንዴት አያውቅም? የጀግናው የፊት አውራሪ ወርቁ ባንቲርጉ ልጅ ነው። ዘራቸው እንደ ወርቅ የጠራ በለጋስነታቸውና በሃይማኖታቸው ጽኑነትን ሀገር ያወቃቸው ታላቅ ሰው ነበሩ። ማንነቱን አያውቅም ብሎ ነገር አይገባኝም። ማንነታቸው ጠፍቶ እንዳይቀር እኮ ነው ትዳር ይዞ ፍሬ እንዲያገኝ የምጥረው። በወንድሜና በእኔ መሃል የተፈጠረው ጋኔን እንዲያውም አንተ ሳትሆን አትቀርም በማለት ፊታቸው ላይ የተጻፉት መስመሮች ነፍስ ዘርተው መደንፋት እንደጀመሩ አበራ በቀኝ እጁ ጠጉሩን ወደ ኋላ እየዳመጠ መጣ። ነጭ ሸሚዝና የሚያብለጨልጭ ጥቁር ሱሪ ለብሷል። ቀይ ሆኖ ጥቁር ክብ ነጥቦች ጣል ጣል ያሉበት ገና ያልታሰረ ክራባት ትከሻው ላይ ይታያል። አቶ አባተ ከተቀመጡበት ሶፋ ላይ ሆነው በንዴት እየተንቆራጠጡ ደጋግሞ ወቸ ጉድ፣ ሬ ፈረሰኛው ጊዮርጊስ ያለ ጆሮ ምን ያስም፣ ወቸ ጉድ፣ አጉል ምክር ከስድብ ይቆጠራል ይበለኝ እያሉ ሲያጉረመርሙ አበራና ኃይለ ማርያም ተያይተው ፈገግታ ተለዋወጡ። ሁለቱ ስለሱ ያወሩ እንደነበር አበራ ገብቶታል። ስለምን ያወሩ እንደነበር ባይሰማቸውም ያውቃል። አቶ አባተ አበራን የሚያውቅ ሰው ባገኝ ቁጥር ስለ ወንድማቸው የዋሉለትን ውለታ አንድ በአንድ ከዘረዘሩ በኋላ እግረ መንገዳቸውን ማንነታቸውን ገልጸው ምከሩልኝ ሳይሉ አያልፉም። እድሜያቸው ከ50 ዓመት በላይ ይሆናል። ልጅ ወልደው ለመሳምና የአባታቸው ዝርያ እንዲቀጥል ለማድረግ የነበራቸው ተስፋ ዓመት አልፎ ዘመን ሲተካ እየሞተ ስለሚሄድ ከሶስት ዓመታት በፊት ጀምረው ሙሉ ተስፋቸውን የጣሉት ባበራ ላይ ነው። ያበራ ግዴለሽነት ናላቸውን ከማስከሩም በላይ ከጊዜ ወደ ጊዜ እንደ ልክፍት እየሆነባቸው ይሄዳል። መንፈሳቸው ይረበሻል። ከመሬት ተነስተው ቁጡ ይሆናሉ። ፋታ የሚያገኙት የመጠጥ ብርጭቆ ሲጨብጡ ብቻ ስለሆነ ዘወትር ሳይጠጡ ቤት አይገቡም። አበራ የወንድሙን ብርጭቆ ሞላና ለራሱም ውስኪ ቀርቶ ሲጃራውን አቀጣጥሎ ቁጭ አለ። ኃይለ ማርያም ከትከሻው ላይ ከባድ ጭነት የወረደለት ሰው ይመስል በረጅሙ ተንፍሶ ተዝናና። አቶ አባተ ለወንድማቸው ሊነግሩት የፈለጉትን ነገር እንዳለ ስለገባው ሊሄድ ልቆይ እያለ ከራሱ ጋር ሲሟገት፣ አቶ አባተ ወደ አበራ ዞረው የመጣሁት ነገ ፋሲካ መሆኑን ላስታውስ ነበር። እናንተ እንደሆነ ረስታችሁታል። ቤተ ክርስቲያን ጾም፣ ጸሎት፣ ንስሐ የሚባል ነገር በእናንተ ዘንድ ቀርቷል። ዘመድ መጠየቅና ምክር መስማት ነውራችሁ ነው። ይህ ሁሉ ግዝት ነው። ከምን ላይ እንደበቀላችሁ እግዜር ይወቅ። ልባችሁን የሞላው ትዕቢት ብቻ ነው። አይ ትምህርት፣
አይኛ አቂዎች ብለው ሲሚታቸው የገነፈለ ሄዶ ስድብ ላይ ከመድረሳቸው በፊት አበራ ቋረጣቸውና ነገ ፋሲካ መሆኑን አውቃለሁ። እናታችንን እንድንጠይቅ ከፈለክ ነገ በሰባት ሰዓት መጥቼ ልወሰድህ አላቸው። በፋሲካ ዕለት እናት ቤት እንዴት ባዶ እጅ ይሄዳል? እኔ በጋ አሰናድቻለሁ አሉት። እኔም በግ እንዳልወስድላት የበግላት አገላብጬ መግዛት አልችልም። ነጋዴዎቹም ቢሆኑ ገና ሲያዩኝ በዋጋ ይሸቅቡኛል። መጠጥ ወስድላታለሁ ከማለቱ አምና አንድ የበግ ነጋዴ እንዴት እንዳበሳጨው ትዝ አለው። የበግ ዋጋው ስንት ነው? 50 ብር። ይህኛውስ? 60 ብር። ልዩነታቸው ከምኑ ላይ ነው? ጮማነታቸው ላይ። ቀልዱን ተውና እርግጡን ተናገር፣ ከስድስት ባውንድ አይቀንስም። እንዴ ምን መጣ? ፋሲካ በዛሬ ዕለት በሬ መግዛት አይቀልም እንዴ? ታዲያ በግ ተራ ለምን መጡ? ከዚያ ሁሉ ጣጣና የራስ ምታት በኋላ የተገዛው በግ ዳልቻ ባለመሆኑ ቤት ከመግባቱ በፊት ወይዘሮ ባፈና ኧረ የተክልዬ አለ ምኑን አመጣህብኝ በማለት ወዲያውኑ በርካሽ ዋጋ መልሰው ሸጡት። ውጋቢያቸው ጥቁር በግ አይወድም። ይሁንና በሌላ በኩል ደግሞ ውጭ በወጡ ቁጥር ጃንጥላ ይዛ የምትከተላቸው ጥቁር ሴት ልጅ ከኋላቸው ካጡ ውጋቢ የራቃቸው ይመስላቸዋል። ጥላቢስ ቀትረ ቀላል ይሆንኩ ይመስለኛል ይላሉ፣ ዘመኑን እየረገሙ የጥንቱን እያስታውሱ። አድማጮቻችን፣ ከአድማስ ባሻገር ክፍል 3 ይህንን ይመስል ነበረ። ሳምንት ቀጣዩን ክፍል ይዘን እንቀርባለን። የጥበብ ገበታን ገጻችንን ሁሉም እንዲታደም ላይክ በማድረግ ጓደኞቻችንን ከገበታው እንዲቋደሱ ግብዣ ማቅረባችንን አንርሳያን። እንሰናበታለን። በቸር ሰንብቱልን።